ለምን በሌላ መልክ እያታለሉ ነገር ግን በጀርባ በኩል አለምን እየዘወሩ የሚገኙት ሁለቱ እጅግ አደገኞቹ ቡድኖች እነዚህ ቡድኖች ሁለቱም አይናቸውን ኢትዮጵያ ላይ የጣሉ ና ብዙ ስራዎችን ኢትዮጵያ ውስጥ እየሰሩ አሁንም እየሰሩ ያሉ ናቸው በአለም ላይ በርካታ የማስመሰያ መንገዶችን እየተጠቀሙ ሰዎችን ቢያታልሉም የሰይጣን ማህበር እየተባሉ የተገለጹት በራ ዮሐንስ ላይ ከእነሱ ውስጥ ዋነኞቹ ናቸው በርካታ ግሩፖች ቢኖሩም ለዛሬ ግን እነዚህ ሁለቱ ዋና ዋና የተባሉ ግሩፖችን ይዘንላችሁ መተናል ዘፋሚሊ የተባለውና የጽዮናዊዝም የጽዋ ማህበር እየተባሉ የሚጠሩት ሁለቱ ግሩፖች እጅግ አደገኛ ናቸው ወደ ኢትዮጵያ መጃቸውን አስገብተዋል በተደጋጋሚም ወደ ኢትዮጵያ ይመላለሳሉ እንደዚሁም ደግሞ ከኢትዮጵያውያን መካከል መልምለው የእነሱን ስራ እንዲያስፈጽሙላቸው አባል ያደረጓቸው ሰዎችም አሉ እነዚህ ሰዎችም እነማን ናቸው የሚለውን እናያለን ሰላም ጤና ይስጥልን የተከበራችሁ ና የተወደዳችሁ በመላው አለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን ከኢትዮጵያ ሚዲያ ግብራችንን ጀምረናል እስከ ፍጻሜው ድረስ አብራችሁን እንድትቆዩ የአክብሮት ግብችን ነው በዛሬው መርሃ ግብራችን የምናያቸው እነዚህ ሁለት በጣም አደገኛ ግሩፖች ዘፋሚሊ የሚባሉት የሚባሉትና የጽዮናዊዝም ወይም ደግሞ እነዚህ ዛዮኒስቶች የሚባሉትን ሁለቱን ለመመልከት እንሞክራለን ይሄ ፋሚሊ የሚባለው በጣም እጅግ አደገኛ የሆነ ግሩፕ ነው ራሳቸውን ከላይ ሲታዩ የክርስቲያን ህብረት ብለው ነው የሚጠሩት ኢየሱስ ክርስቶስን የሚከተሉ ነው የሚመስሉት እነሱ ራሳቸውም እኛ የኢየሱስ ክርስቶስ ተከታይነን ብለው ያምናሉ እነዚህ ናሽናል ፕሬየር ብሬክፋስት እየተባለ እየተገናኙ በአለም ላይ በጣም አደገኛ ቁልፍ የሆኑ ሰዎች እየተሰባሰቡ የቁርስ የመብላት ስርአት ያደርጋሉ በተለይ ይሄንን እነ ባራክ ኦባማ በሰፊው ሲያስጌዱት የነበረ ነው ሁሉም ይገኙበታል የአሜሪካ ፕሬዚዳንቶች አንዱም ከዚህ ውጭ አይደለም ማለት ነው እና እነህ የሚሰኙት ግሩፖች መገኛቸው አሜሪካ ነው ኤሊደር ባይጋድ ዊች ዝም ባይ ባይጋድ በሚለው ንግግራቸው እና ቁርጠኛ አቋማቸው ይታወቃሉ መሪ በእግዚአብሔር ይመራል ወይም ይመረጣል የሚል ሀሳብ ነው ያላቸው ከኢየሱስ ውጪ ምንም አያስፈልግም በሚል ንግግራቸውም ይታወቃሉ ዘሬቱ ከበደ እንደምናውቀው ከዚህ በፊት በቪኦኤ ሚዲያ ላይ ቀርባ ወደ አሜሪካ ለዚህ ጉዳይ ተመልምላ እንደሄደች በዚህ ዘፋሚሊዎች በሚያዘጋጁት የቁርስ ሰአት ላይ ተገኝታ የተለያየ የአምልኮ ስርዓት እንደሚፈጽሙትም ስማቸውን በክርስቲያን ስም በኢየሱስ ክርስቶስ ስም ቢመጡም ዋና ስራቸውና ዋና አለማቸው ግን የሰይጣን ማህበርነትና አገልጋይ አገልጋይነት ነው ኢየሱስ ክርስቶስን ተንተርሰው ቤተሰብ መፍጠር በአለም ላይ ትልቅ የሚባለውን ሀይል ማካበት ከዛ በኋላ አለምን በቁጥጥራቸው ስር ማድረግ ነው የነሱ አላማ ዘፋምሊ በአለም ላይ አንድ መቶ ሀገራትን አባላታቸው አድርገው ነው የሚንቀሳቀሱት በዚህም የተነሳ የአለም መንግስታት በሙሉ በስራቸው አድርገዋል እነሱ የሚፈልጓቸውን አለም ላይ የሚገኙ አገራት በሙሉ ከዚህ ዘፋምሊ ከሚባለው ግሩፕ ውጭ አይደለም ማንኛውንም ሃይማኖት እስልምናም ሆነ ክርስትና ቡዲዝምም ሆነ ሌላ እነርሱ ግድ የላቸውም ጉዳያቸው አይደለም የእነሱ ዋነኛ አላማ በአለም ላይ ምን ያህል አስፈሪ መሆናቸውን ማሳየት ና የሰው ልጆችን ሁሉ መቆጣጠር ነው ፍልስፍናቸውም እንደዚህ ይላል ክርስቶስ የጠፋበትን በግ ፍለጋ ነው የመጣው ወይስ ሀይለኛውን ተኩላ ይላሉ ምክንያቱም ክርስቶስ ሀይለኞችን ይወዳል ተኩላውን ሊቆጣጠር ነው ወደ ምድር የመጣው ይላሉ ተኩላውንም በመቆጣጠር በጎቹ በጎቹን እንዳይበሉበት ማድረግ እንጂ በጎቹን ብቻ ሰብስቦ መሄድ አልነበረም አላማው ይላሉ ይህ ፍልስፍናቸው አለማዊ አንድምታው ሀይለኞችን በመቆጣጠር ለየዋሆቹ ህዝቦች ነጻነትን ና ዲሞክራሲ ማስፈን ነው እነርሱ ዲሞክራሲ ወዘተ እያሉ የሚናገሩትና የሚፈጽሙት እንግዲህ በእኛ አእምሮ ውስጥ ያለውን ዲሞክራሲ ወይም ትምህርት ቤት የተማርነውን አይነት ዲሞክራሲ ሳይሆን የእነርሱ ዲሞክራሲና ነጻነት ግብረሰዶምን ህጋዊ ማድረግና ና በነጻነት መፈጸም በሃይማኖት ስም ያሻቸው መፈጸም ና ማስፈጸም አይነት የእርኩሰት ስራዎችን ነው ታዲያ ይህንን ፍልስፍናቸውን በአለማችን ላይ ባህላቸውን ሃይማኖታቸውንና እምነታቸውን ጠብቀው በሚኖሩ ሀገራት ላይ በቀጥታ ለማስፈጸም ሲሄዱ ጠንካራ ተቃውሞ ስለሚገጥማቸው አስቀድመው ወደ ሀገሪቱ በምን መልክ መግባት እንዳለባቸው ያቅዳሉ ከዚያም መቀዳቸውን በጥንቃቄ ይፈጽማሉ ለምሳሌ በሊቢያ ላይ ያደረጉት ይህንን ነው የሊቢያ ህዝብ ለጦር የማገዱት እነሱ ናቸው ራሽያ ከድሮ ጀምሮ እነዚህን ሀይላት እጅግ ትታገላቸው ነበረ ምክንያቱም ባህልና ሃይማኖቷን ጠብቋ መኖር ይቻለች የምድራችን ብቸኛ ሀገር ሆናለች አሁን ባለንበት ጊዜ ማለት ነው እነዚህ ሰዎች ዋይት ሀውስ ውስጥ የሚደረግ ነው ያ የቀደም ሲል ነው የቁርስ ፕሮግራማቸው በእያንዳንዱ ሀገር ወኪሎች አሏቸው በተለይ ደግሞ ባህልና ሃይማኖታቸውን ጠብቀው እንደሚኖሩ እንደ ኢትዮጵያ ያሉ ሀገራት ዋና ኢላማዎቻቸው ናቸው ዳግም ኮም የተባለው ግለሰብ መሪያቸው ነው የምንም አይነት ሃይማኖት ተከታይ ሆኑ ይህን ሰው ካገኛችሁት ስለ ኢየሱስ ክርስቶስ ካወራላችሁ ያወራውን ነገር በሙሉ ታምኑት አላችሁ እየተባለ ይነገርለታል ይህ ሰው ሰዎችን በፍቅር ቀርቦ እንደ ቤተሰብ ያወያያል ይህንንም በአለም ላይ በአንድ መቶ አገራት ላይ ፈጽሞ አሳይታል በአገራት እየሄደ መሪዎችን በማነጋገር እና አዋሉ በማድረግ ይታወቃል ኢየሱስ ክርስቶስ ለኃጢአተኞች ወደዚህ ምድር እንደመጣና መስዋዕት እንደሆነ ሁሉ ጉልበተኞችንም ፈርጠም ያሉትንም ይወዳል እያለ በተደጋጋሚ ይናገራል ዳግላስ ብዙ አያወራም ይልቁንም ብዙ ያዳምጣል ነገር ግን ስለዚህ ሰው የአሜሪካ ፕሬዚዳንቶች እንዲሁም የሌላ ሀገር ፕሬዚዳንቶች በሙሉ ብዙ ያወሩለታል ያደንቁታል ያወዱሱታል ለመሆኑ ግን ይህ ዳግላስ ኮይን ማን ነው ዘፋምል የሚባሉት ስ ብለን ስናይ የድርጅቱ መስራች አብርሃም ቫርዴ ይባላል በዜግነት ኖርዌያዊ ሲሆን ከኖርዌይ ወደ አሜሪካ ሲመጣ ኖርዌይ ያለ ፓርላማ ውስጥ ይደረገ የነበረውን የጸሎት ስነ ወደ አሜሪካ ይዞት እንደመጣ ነው የሚነገርለት በፓርላማ ውስጥ በየትኛውም ሃይማኖት ውስጥ ያለ ሰው ቢሆን አንድነትን ለማምጣት ነው በሚል አብረው ይጸልያሉ ጸሎት ሲደረግ ሁሉም በሰከነ አእምሮ ውስጥ ስለሚሆን የወንድማማችነት ስሜት ይፈጠራል ይላሉ አብርሃም ቫርደ ይህንን ስርዓት ነው ከኖርዌ ወደ አሜሪካ ይዞ የገባው ይህን ታላቅ ሴራና ተልእኮም ይዞ ዘፋ መሊን መሰረተ ማለት ነው ዘፋሚሊ ፋሚሊ ሲመሰረት 19 የናጠጡ ሀብታም ግለሰቦች ብቻ ነበሩ በአባልነት የተያዙት እነዚህ ባህላዊ ሀብቶች አለምን የሚያሾሩ የፈለጉትን የሚያደርጉ ረብጣ ዶላሮችን እየሰጡ በተልእኮ አለምን በቁጥጥራቸው ስር ያደረጉ ናቸው በወቅቱ ይህ ቀደም ሲል የተመለከት ፍልስፍናቸው በአሜሪካ ታወጀ በጊዜው ከራሽያ ጋር የተደረገው ቀዝቃዛ ጦርነት ቅዱስ ጦርነት ነው ይሉታል ምክንያቱም ራሽያ ላይ ጦራቸውን ያዘመቱት ኦርቶዶክስን ለማጥፋት ነው ምክንያቱም ኦርቶዶክስን ለማጥፋት ለጀመ ፍልስፍና ወይም እምነት ራሽያ ጠላት ነበረች ወይም አሁን በእኛ ሀገር ኦርቶዶክስ ለብልጽግና አትሆንም እየተባለ በመሪ ደረጃ የሚነገርባት እና መጽሐፍ የሚጻፍባት ኦርቶዶክስ የዘ ፋሚሊን ሀሳብ ለማስኬድ ስለማትመች ነው ስለዚህ በሀገራችን ኢትዮጵያ ውስጥም እጃቸውን አስገብተው እያመሱን ከሚገኙ ግሩፖች መካከል ዋነኛው ዘፋመሊ መሆኑን ሁላችንም ጠንቅቀን ልናውቅ ይገባል እጅግ በጣም እንቅፋት የሆነችባቸውና መንገዳቸውን እንዳያስፋፉ እንቅፋት ከመሆን አልፋ ኢየሱስ ብቻ የሚለውን አካሄዳቸውንም እንዳያባዙ ህዝብን እንዳያታልሉ ኦርቶዶክስ እንቅፋት ሆና ከመንገዳቸው ላይ ተቀምጣለች እነዚህ ሰዎች በመጽሐፍ ቅዱስ ስርጭትና ማስተማር ኦርቶዶክስን ማሸነፍ እንደማይችሉ ያውቃሉ በመሆኑም በመጽሐፍ ቅዱስ ላይ ከማተኮር ይልቅ በአለም ላይ ጉልበተኛ የሆነውን ገንዘብ ያለውን መያዝ ና ኦርቶዶክስን እንደፈለጉ ማድረግ ነው ቅዳቸው በመጽሐፋቸው የአራቱ ወንጌላውያንንና የሐዋርያትን ስራ ብቻ ነው አንድ ላይ አሳተመው የሚጠቀሙት ብሉ ሆነ ከዚህ ውጭ ያለ የመጽሐፍ ቅዱስን ክፍል አይፈልጉትም በአለም ላይ የሚገኘው ህዝብ ቢከተላቸውም ሆነ ባይከተላቸው ብዙም ግድ የላቸውም ታላላቅ ተጽዕኖ ፈጣሪ ጥቂት ሰዎችን ከያዝን በቂ ነው ይላሉ ለምሳሌ እንደ ሂትለር ኦሳማ ቢላደን አይነት ሰዎች ቀንደኛ አባላቶቻቸው እንደነበሩ ይነገራል እንደነዚህ አይነት ሰዎችን እኛ የምንፈልገውን አላማ ያራምዱልናል ይላሉ ታዲያ ይህን አላማቸውንና አካሄዳቸውን በሀገራችን ኢትዮጵያ በምን መልክ እየተገበሩት እነማንንስ እየተጠቀሙ ነው ስንል ያው ሁሉም ነገር ግልጽ ሆኖ እየታየ ነው ማለት ነው ሀገራችን ኢትዮጵያ ላይ እየደረሰ ያለው ነገር በሙሉ ያስተናገደቻቸው እነዛ ፍጹም ከኢትዮጵያዊነት ያፈነገጡ የሰውን ስጋ እስከ የደረሱ እርኩስበቶችን ለማየት የበቃ ነው ብሎም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ በተለያየ መልክና ሽፋን እየደረሱ ያሉ ነገሮች በሙሉ በቀጥታም ሆነ በተዘዋዋሪ ከዚህ ዘፋ ተብሎ ከሚታወቀው የእርኩሳን ስብስብ ጋር የተያያዘ ነው ኢትዮጵያ የዚህ በጣም የሚያስገርመው ነገር ደግሞ ኢትዮጵያ የዚህ የዘፋ የተሰኘው ቡድን አባል እንደሆነች ዘፋ በተሰኘው በኔትፍሊክስ ላይ በሚተላለፈው ዶመንተሪያቸው ላይ በፍኖተ ካርታቸው ላይ በግልጽ አሳይተዋል በአጠቃላይ ኢትዮጵያ ላይ ባስቀመጧቸው ወኪሎቻችን ሀገራችንን ተቆጣጥረዋታል ማለት ይቻላል ለዚህ ነው በታሪካችንም ሆነ በሃይማኖታችን በባህላችን ፈጽሞ አይተነው የማናውቀውን ነገር ስና እየከረም ነው የሊቢያውን ጋዳፊ እነዚህ ሰዎች አነጋግረውት ነበረ ጋዳፊ ግን ሀሳባቸውን አሻፈረኝ አለ እነርሱም ልጅህን ገድለናታል ቦምብም ያፈነዳ ነው ነን ስለዚህ ይቅርታልንጠይቅ ነው የመጣ ነው ብለው አፌዙበት ጋዳፊ ደነገጠ ሀሳባቸውን አዳመጣቸው ሀሳባቸውን ሲሰማ ግን ከእምነትና ከባህሉ በእጅጉ ያፈነገጠ ስለነበረ በድጋሚ ያሻፈረኝ አላቸው እናም የጋዳፊ መጨረሻ ሞት ሆነ የኡጋንዳውን መሪ ሄደው ግብረ ሰዶምን ይደግፋሉ ወይ አሏቸው እሳቸው ያልደግፍም አሉ በኋላ የውጋንዳውን መሪ አስፈራሯቸው እሳቸውም እንደ ጋዳፊ መሞት ስላልፈለጉ ሀሳባቸውን ተቀበሏቸው እናም ኡጋንዳ ላይ ያሻቸውን ሁሉ እየፈጸሙ ይገኛሉ በሀገራችን ኢትዮጵያም እንደዚሁ ከቅርብ ጊዜ ወደ የሚሰሩ አንዳንድ ነገሮች አሉ እንግዲህ በፕሮጀክትም ደረጃ መናያቸው ከፍተኛ የገንዘብ ምንጭ ይሄ የገንዘብ ምንጩ እነዚህ ዘፋምል የተባሉ ግሩፖች ናቸው እየተባለ ይነገራል በእነዚህ ፕሮጀክቶች ስም ኦርቶዶክሳዊ ባህሎችና ቦታዎች በቀጥታ እንዲጠፉ እየተደረገ ያለው ስለምንድን ነው ትላልቅ አባቶች የሚያለቅሱት ለምንድን ነው ብለን ስንመረምር ይሄ ዘፋምል የተባለው ግሩፕ በጣም በሚገርም ሁኔታ ሀገራችን ውስጥ እጆን አስገብቷል ማለት ነው ከረጅም ጊዜ በፊት ደግሞ ዘፋኝ ዘሪቱ ከበደ በቴሌቪዥን ቪኦኤ ላይ ቀርባ ኢንተርቪ ሰታ ነበረ ዚ አሜሪካ ሄዳ ለመመጣሽ ሲላት ወደዚህ ዘፋምል የተባለ እንደዚህ አይነት ግሩፕ አለ ብላ በደንብ አንድ አብራራች የዚህ ግሩፕ ምልምል እንደሆነች ወጣቱን ለማጥመድ የተሰጣት ተልእኮ እንዳለ እሷ ያው በቀጥታ እንደዚህ ባትናገርም የዛን ጊዜ ግን በይዋህነት ሙሉ ሚስጥሩን ተናግረዋለች ማለት ነው ሌላኛው አደገኛው ማህበር ደግሞ የዚህ የጽዮናዊዝም ጽዋ ማህበር የሚባለው ነው ኢትዮጵያን ጨምሮ የዓለምን ታላላቅ ሚስጥራት ዶሴን በመሰብሰብ በማጥናት እንዲሁም በረቀቀ መንገድ የራስ ለማድረግ በተለያየ ዘመን እጅግ ምስጥራዊ የስለላ ድርጅቶችንና በተለይ ይሄ ጽዋ ማህበሩ ተመስረቷል ማለት ነው ከማህበራቱ ጥንካሬ የተነሳ ለበርካታ መቶ ዓመታት ሰንሰለታቸው ሳይቋረጥ ሚስጥራቸው ሳይገለጥ ማንነታቸው ይፋ ሳይወጣ ዘመንን ያስረጁ እጅግ ተጽዕኖ ፈጣሪ የስለላ ድርጅቶችም ሆኑ የጽዋ ማህበራት ይገኛሉ ታዲያ እነዚህ የጽዋ ማህበራት መካከል አንዱና ዋናው የጽዮን የጽዋ ማህበር ነው ጽዮናዊነት በሂብሪው ኢየሩሳሌም የሚል ትርጉም ሲኖረው ይህም ግንደ ቃሉ የተወረሰው ከመጽሐፍ ቅዱስ ነው ይህ ሃይማኖታዊነቱ የገነነ በፖለቲካው ስር የሰደደ እንቅስቃሴ በዘመናዊ መልክ ማስራስ ስጠነኛው ክፍለ ዘመን ቢቋቋምም ለበርካታ መቶ ዓመታት ከጀርባው ሚስጥራዊ እንቅስቃሴዎችን ሲያከናውን የኖረ ማህበር ነው አሁን አሁን ይህንን ጽዮናዊነት መጣሪያ አለም እንዲረዳው የተደረገው በቋሚነት እስራኤላውያንን እንደ አሸዋ ከተበተኑበት አህጉራት ወደ ሀገራቸው ለመሰብሰብ የተቋቋመ ታላቅ ዝና ያለው ማህበር ብቻ እንደሆነ ነው ነገር ግን ይህ የጽዋ ማህበር እንደ አውሮፓዊ ዘመን ስሌት በ1999 ወይም 11ኛው መቶ ክፍለ ዘመን በአውሮፓ የተበተኑት ሊቃውንት በሚስጥር ተሰባስበው የመሰረቱት የጽዮን ቤተ እምነት የተሰኘው ሃይማኖታዊ ተቋም በገሃዱ አለም የሚገኝ ሚስጣዊ የሆነ ድርጅት ነው በ1975 በፓሪስ ብሔራዊ ቤተ መዛግብት ለመጀመሪያ ጊዜ የተገኘውና ሚስጥራዊው ሰነድ ተብሎ የሚታወቀው የብራና ጽሁፍ እንደ ሰር አይዛክ ኒውተን ሳንድሮ ቦቴቼሊ ቪክተር ሂጎ ና ገናናው ሊዮናርዶ ዳቪንች ያሉ በርካታ የጽዮን ቤተ እምነት አባላት ስምን ይፋ አድርጓል እነዚህ አለም ላይ በዘመናቸው ገናና የነበሩ ሰዎች ከተመሰረተበት ከ199 እስከ 21ኛው ክፍለ ዘመን በተለያየ ዘመናት ተጽዕኖ ፈጣሪያን ግለሰቦች የሆኑ የሚስጥር የጽዮን ማህበር መሪዎችም ነበሩ የማህበር ለ900 ዓመታት አካባቢ ምስጥሩ እንደተጠበቀ ህቡ እንቅስቃሴው እንደቀጠለ አለም ላይ የነበሩ ምስጥራዊ ኩነትና ታቦተ ሲሆን ጨምሮ የቅዱስ ጽዋውን ቅርሶችን እንቅስቃሴዎችን ሲመረምሩ ለመውሰድም ሲጥሩና ፍላጎታቸውን በስውር ሲያስፈጽሙ ኖረዋል ይህ ህቡ ድርጅት ሚስጥሩ በፓሪሱ ቢብሊዮቴክ ናስሊዮን ናስዮናል ሚስጥራዊ ሰነድ እንደተጋለጠ። እስከተጋለጠ ድረስ በርካታ እንቅስቃሴዎቹ ከውኗል የእስራኤሎ ስለላ ድርጅት ሞሳድን ጨምሮ የጽዮን ፕሮቶኮሎች ከፍተኛ የመንግስት አካላትና ፖለቲከኞች ጭምር ያሉበት አይሁዳውያኑ ስብስብ ወደፊት ክርስቶስ ይወለዳል በሚል አሁን በቅርብ የሰለሞን ቤተ መቅደስን ገንብተው የሰለሞንን ታቦተ ጽዮንን ጽላት ይጠባበቃሉ በእርግጥ የሌዋዊው ሙሴ ጽዮን የሰለሞን መጽናኛ ታቦተ ጽዮን ከእስራኤል ምድር ወደ ኢትዮጵያ ከመጣች እንሆ 3 00 ዓመታት ስላስቆጠረች በረከት ከእስራኤል ምድር ጸጋም ከኢየሩሳሌም ተነስቷል ወደ ሀገሯ ትመለስ ዘንድ የቅዱስ ሰለሞን ምኞቱ ነበረ በሰለሞን ስር መንግስት ከመንበሯ የተነሳችው ጽዮን ወደፊት ይወለዳል በሚሉት በመሲሁ ኢየሱስ ትመሰላለች ብለው በቀቢጸ ተስፋ ቤተ መቅደሱን አነጸው ጽዮንን ከመንበሯ ኢየሱስን ከዙፋኑ እስኪመጡ ይጠብቃሉ ይህ ታቦተ ጽዮንን ከኢትዮጵያ ለመውሰድ በተለያዩ አዝማናት ቢሞክርም ከመንበሯ ትነሳ ዘንድ ፍቃድ እግዚአብሔር አይደለም ና ፈጽሞ ሊያገኟት አልተቻላቸውም በተለይ እስራኤል ከተበታተነችበት አገግማ በ1948 እንደ ሀገር ከተመሰረተች ወዲህ የጽዮን ጽዋ ማህበርን ጨምሮ ሞሳድ ና የተለያዩ ምስጢራዊ ተቋማት እንደ ኦፐስ ያሉ የቫቲካን የካቶሊክ ምስጢራዊ ማህበር እምነትን ከመመረዝ አንስቶ ታቦተ ጽዮንን ለመውሰድ ቢታሰብም ታቦተ ጽዮን የነበረችበት ያለችበት ወደፊትም የምትኖርበት ሁኔታ እጅግ መግነጢሳዊ ኃይሏ በጊዜ የሚገለጽ ሚስጥር ነው እንዳሉት አበው ተሰውራባቸዋለች እንዲሁም በዚህ ዘመን በርካታ ሚስጥራዊ እቃዎችን እንዲሁም የአዳምን ኤዶም ቅዱሱን ምድር ለመውረስ ይሞክራሉ ግን አይችሉም ይህ የታቦተ ጽዮን ሁለት ለ2300 ዓመታት ለኢትዮጵያ ፈተና የሆነባት ነገር ቢሆንም አሁን ላይ አላማና ግቡ ተጠምዞ የፖለቲካ አሰላለፉ ተቀይሮ ኢትዮጵያ ለሺህ ዘመናት ያጸናትን የወጠራትን ጅማት ለመበጣጠስ እጅግ አሳዛኝ በሆነ ሴራ ተጠልፋለች በዚህ ሴራም ዋና እጃቸው እነዚህ ጽዮናዊን የጽዮን ጽዋ ማህበር የሚባሉት ናቸው እንግዲህ ቀደም ሲል የተመለከት ፋምሊና ፋሚሊ ና ይሄ ዛዮኒስቶች ከላይ ስናያቸው የተለያዩ ግሩፖች ቢመስሉም እነዚህ ግሩፖች ግን አንድ ናቸው ከጀርባ አንዱ ግሩፕ ውስጥ ያሉት ሌላው ግሩፕ ውስጥ አሉ ሌላው ግሩፕ ውስጥ ያሉ አንዱ ግሩፕ ውስጥ አሉ ና ስማቸው ቢለያይም አላማቸው እንቅስቃሴያቸው በሙሉ ግን አንድ አይነት ነው ማለት ነው እና ኢትዮጵያ ላይ ከምን ጊዜም በላይ አይናቸውን ጥለው እያመሱን ከሚገኙ የሰይጣን ማህበራቶች መካከል ዋነኞቹ ዘፋሚሊ ና ዛዮኒስቶች የሚሉትን ለማስታወስ እንሞክራለን በተለይ ዛዮኒስቶች ዛሬ በዚህ ጥቂት አመታት ውስጥ የጀመሩ ሲሆን የጀመሩ ሳይሆን ለረጅም አመታት ነው ኢትዮጵያን ሳምሶ ሃይማኖቷን ለመበረዝ ታሪኳን ለማጥፋት ሲጥሩ የነበሩት ማለት ነው እና እነዚህን ልናውቃቸው ልንጠነቀቃቸው ይገባል የሚል መልእክት እናስተላልፋለን ስላዳመጣችሁን እጅግ እናመሰግናለን በሌላ መርሃ ግብር ደግመን እስከምንገናኝ በቸር አበቃ አበቃል